በራስሽ ሰዓት በራስሽ ፍላጎት ማንቀሳቀስ ፖሲብል ነው። ዘን ሁለተኛው ቀን ደግሞ ያስብላችሁ። ደግሞ ስኬትን ደጋግማችሁ ልትሞክሩ ስትፈልጉ የሚመጡባችሁ ደግሞ ነገሮች አሉ። ገና ሶፌሩ እኔ አርፍቤ ደርሼ ደወለ ሜሪ ያለች አቤት ብሏል። አልተነሳሽም ከንቀልፍሽ አለ። ይፎስ ቀንሽ ያለው ኪሎ ደግሞ ፕራውድ ነኝ ልናገር አልኩ። ኪሎ ቀንሽ ያለው ተውን በ ፍርሃቱም አለ። አንዳንድ ጊዜ ፐርፌክሽን አትጠብቅ። ፍርሃቱን ተቋቁመት ተበተና ሰዎችንም የሚሉን ሀሳብ ይዘህ አንተ የምትፈልጋትንም ሀሳብ ይዘህ ነው በመሀል የሚገጥ ምንም ነገር እያለፍክ ነው ወዴት የምትሄደው? ወደ ሰክሰስ የምትሄደው እንጂ እስኪ ዛሬ በአንድ ቀን በስልሳ በሰማንያ የመንዳት ፍላጎት ስጠኝ ብሎ ፈጣሪ ስጠን እና ልጅ ይላል የለም የሌሎ ምድር ላይ ፕራክቲካል የማይሆኑ ነገሮችን አናስብ። አለ ሪያሊስቲክ ነው ነገሮቻችን። ዘን ሁለተኛው ቀን ሲናይ ሲደውልቶ ዛሬ ተስፋውን ያስተማርት ዛሬ ቀሊን አሸንፍ ያለው ደርሻ ምግ ይህላለ ይሉ ምን ሆነሽ ራስሽ ነርደሽ ምን ተፈጥሮ ብላ ብላል። ብዙ ሰዎች ወደ ስኬታችን ስንሄድ የሚሰጡ ምን አለ ምን ማለት ነው ምን ከምን አኳያ ከየት አኳያ ብቻ እሱ መጥቶ የአንድ አራት ሰዓት አብሮኝ አልተጠመቀልኝ አለ የተወጣሁት እኔ ያለፍኩት እኔ በደወለ ሰዓት ግን የሰጠው ሀሳብ ብነግራችሁ መኪኑን ፊቱ ያስብላል። ፊቱ ከፍ ባለ መኪኑ ጋር ጋር አጠገቡ እንዳደረሽ የሚያስብል ነው። ብዙዎቻችን ከእርሞቻችን ጋር ያለንን ነገር እንድናየው ስለፈለጉኝ ነው። ተቆጠረ አንተ ደስ ብሎ ፐርፌክሽን ጠብቀ የምትሄድ አይነት ስሜት አይሰማ ሰዎችን ቆሽ አርጎ የተሳካ ተከሰሱ ጓን ይዘ ለሚሄድ ነው ማውራት አይነት አትጠብቅ። መጠበቅ ያለብን ምንድን ነው? ባላንስ ዳርገ ከአንተ የምጠበቀው የሚሰርት እያወጣ ለሰከንድ ደይ ሰር ደይ ደግሞ ስነደ የገጠመኝ ነገራች በመሞከር ውስጥ ደጋግሞ በመሞከር ውስጥ እስክትን ለማመዱ ድረስ የሚገጥሙ ተግዳራቶች አሉ። ሁለተኛው ቀን ስነዳላችሁ ቁልቁለት ገጠመኝ። ልክ ቁልቁለት ሲገጥመኝ ቁልቁለት ሲገጥመኝ ምን አደረግኩላችሁ? ሊገለበት ደረሰኝ መኪናው እና የሰው መኪን የተንጠለጠልኩ መስልላችሁ አለ መሪ ዜጌ ኔ ዜ ያልኩ ከነገሮ ነግራችሁ ማን ሊያድነኝ ነው? የሚያዘውን እንጂ ማት መሪ ምድ ማን ይርዳ ለታትን ያሉን ማን ይዞ እኔ ማን ይደኝ ተገባ። ከዛስ ምን አረኩኝ? ቆም ያሰብኩኝ። አንዳንድ ጊዜ በትልልቅ ጉዞዎቻችሁ በረጅም ጉዞዎቻችሁ የሚገጥማችሁ እንትኖች እንዳትቀጥሉ የሚያደርጓችሁ ነገሮች ቆማችሁ ታስባሉ። እንትኗን የምነግራችሁ ቆም ያሰብኩኝ። ምርጫ ሁለት አለ። አንደኛው ምርጫ ወርውሬ ለሹፌሩ መስጠት ምን መውሰዋ ያስብላል አይስብልም? ልኖር ነው እንጂ ምንድን መኪና የገዛሁት ለምቾት ወይም ደግሞ ላይፌን ለማቅለል ነው እንጂ ለመቅለል ነው እንዴ? እንደዚህ የተሰመኩት ማለት ምርጫ ነው። ይቻላል አይቻልም? ሁለት ቢገለበት እንዴ ልኖር እኮ ነው የምሰለው ምሮ። ከዘስ ማልታችሁ ነው ወይ ትቁቁላት እኔ ሳለሙ ወርዳት ማን ይረዳታል? ያኔ ላዳ ነበረ ሰላይ ራይድና ሌድማ ያ ሰው ባለ ላዳ ያወርዳታል። ላይ ጥግና ሲጂ እየሮፎት ይራደ ላዳውን ጠራው። አቤት ሲል የልሰብሻል ላይት ማክሲ መኪናን እና ላይ ትርዝል ይወስ ነው ለሱ ግራ ያለ ጥያቄው ነበር። መኪናና ለ አለ አሁን ቁቁለት አወደ ከዛ ቁቁለት በኋላ ረኮኔ ተቀጥሏል አላምን ለምርሽ ነው ማለት ማለትና ከዛ ከብራ አለ ቆል ተበተረ ከብላለ ከዛ እሱ ከጎኑ ነው እሱ ከጎኑ ነው እኔ ካጠገቡ ይሄ ቁቁለት ነው አለ። ከዛ ሙከሪ ደግሞ ቀጠለ። መቶ ብር ሰጠው አላረሱ እንደገና መቶ ብር ሰጠው እና ከዛ በኋላ ደግሞ እኔ ሜዳ አገኘሁ አይደለ ቀጠለ እንዲህ እየተባለ በድግግሞሽ የምትፈልገው ነገር በእጅ ያለመጨበጥ የምትፈልገው ነገር ኤክስፒሪያንስ አለማድረግ የምትፈልገው ነገር ያንተ አለማድረግ አይቻልም። ማንም ከናቶ ምንም ነገር ተምሮ ያለ አሁን ከፈለጋችሁ አሰልጣኛም ከፍቼ ህልሜና ድርሜ አይደለም እንጂ ቶሪውንም ጋራጅሽ ምንድን ነሽ? ምንድን ነው ማሰልጠን ይችላል። ቢኮዝ ምንም አዲስ ነገር የለም። የመደጋገር ጉዳይ እንጂ ጉዳይ የማድረግ እንጂ አረ ቦታ የመስጠት እንጂ ጊዜ የመስጠት እንጂ እውቀት የመስጠት እንጂ ፍላጎት የመስጠት እንጂ አንዳንድ ጊዜ ሆነ ሰው ታድሎ ይላለ ቁጭ ብሎ ውስጥ ያለውን እድል ብታይ፣ ውስጥ ያለውን የተሰጠ ኦፖርቹኒቲ ብታይ፣ ውስጥሽ ያለውን አቅም ብታይ አንተ አቅም ውስጥ የሚወጣው ነገር ይበቃል። ማመን ግን ማየት ግን ደጋግሞ መሞከር ግን የማን ኃላፊነት ነው? ጎበዝ የኛ ኃላፊነት ነው። ዛስ ዋይ ሙከራ ማለት ሀሳብን ለመሙላት እድልን ደጋግሞ ምን የማድረግ ነው የመጠቀም ኦፖርቹኒቲ እኮ
ማሳደጊያ መድረክ ነው አይደለም። አንዳንድ ጊዜ በህይወታችን የሚሰጡ ኦፖርቹኒቲዎች ወደ ሆነ ከፍታ፣ ወደ ሆነ ስኬት፣ ወደ ሆነ ሌቨል እኛን ምን የሚያደርጉ ናቸው? ሙላታችንን የሚሞሉልን፣ ስኬታችንን የሚያጣጥሙልን ናቸው። ስለዚህ ምን ደጋግመሽ እስክታሳካው ሊያስከው የጠበቀው ነገር አለ። ፍርሃት ሊሆን ይችላል፣ አለማመን ሊሆን ይችላል፣ ሰዎች የሰው ትችት መሆን ሊሆን ይችላል፣ ቆይ ባይሳካ ብሎ ሊሆን ይችላል፣ የራስ ሀሳብ ሊሆን ይችላል። ማን ጠላት ሆኖክ ማን እንዳትሄድ ሊያደርግ የፈቀድከው ሀሳብ እንደጋግመ እንዳትል ሊያደረገ ነገር ቆሞ ማሰብ ያስፈልጋል። አንዳንድ ጊዜ የሆነ ሚራክል የሆነ ነገር ሀብትን ያደረገ እንዳይመስለን። ለምሳሌ ቶማስ አልቫ ኤዲሰን ይህን አምፖል ለማብራት ስንት ጊዜ ፈጀበት? በሂስትሪ እንደምናውቀው አለ 9999 ጊዜ እናቱ፣ ቤተሰቡ፣ ጎረቤቱ፣ ጓደኛው ተስፋ አይደለም ሌላ ቃል የሚኖር ቆርጠት አላረጉበትም አለ ተው ይቅርብ ምንድን ነው ሲባል ድረስ አለ። ስናየው ግን ያልተማረ ነው አለ። ስናየው ግን ኢኮኖሚካሊ እንደው ከትምህርት ቤት ማይባል ቃል ተብሎ የተባረረ ቤት የተቀመጠ አለ። አለም ልበል እንጂ ከእናቱ በስተቀር አለም ተስፋ የቆረጠችበት ሰው ነበር አልነበረም? ያሁሉ ነገር ላየ የሚፈልገው ድሪም ዲዛይር ፍላጎት አለ። የሚፈልገውን ነገር አየ። ሰውም ተስፋ በሱ ድግግሞች በቆረጠበት እሱ ግን ኦፖርቹኒቲ ያደርገዋል። እኔ 9999 ጊዜ አልወደኩም። 9999 ጊዜ አምፖል የሚያበራበትን መንገድ ተማቱ ይችላል። አያቸዋለ ደጋግሞ የሚሞክር ሰው ኦፖርቹኒቲ ነው የሚጠቀመው። ዶ ይህን ነገር እያለ ሁላ ወደ ቀጣይ ስቴፖች፣ ወደ ቀጣይ ደረጃዎቹ ራሱን እያሳደገ ነው የሚሄደው። ምን ደጋግመሽ ታውቂያለሽ? ምን ደጋግመሽ ታውቃለሽ? ስታሳካው ድረስ አንዳንድ ጊዜ ትምህርት የሚለውንም ማየት ከብደኛል። ትምህርት በቃ ማለቅ ያለበት የሆነ ምዕራፍ እንደሆነ ማህበረሰብ ፕሮግራም ያደረገን ነገር ጀምረ ስለጨረስ ጀምሮ መጨረስን ትሄድ እያደረኩኝ አይደለም። ግን የምር ፓሽኔትድ ሆነ ፈልገው ዋጋ ከፍለው ከሆነም አካዳሚካሉን ጀምረ የጨረሰው ሰክሰስ አይደለም እንዴ? ነው የሚያቋረጥ ስንት አለ? በአጥር ዘሎ የሚወጣ ኤፍ ጭሮት የሚወጣ አለ። ተማሪዎች እንዳት ነው በስራ አለም ደግሞ ብትሄድ ሪሌሽንሽፕ ብትሄድ ስፒሪቹዋል ማንነት ስትሄድ በሶሻል ምነው ሸዋ ሰው ማለት ቀብሮ ይላል። ለሶስት ሆነው እሱም ሲል እሷን ስትል ለሶስት ተቀባብረው አረለ አንድ ህይወት የሌለበት ህይወትን አረለ ተበታትን ይኖራል። ምን ጀምረሽ አቃለሽ? ምን ጀምረ ታቃለ? ሲደጋግማችሁ ሞክራችሁ ያሳካችሁት ነገር ሼር የሚያደርግ ቀረኛ ሶስት ይ ጀምራችሁ ጨረሳችሁትን ነገር አይ ቆሞ ራሱ መጠየቅ ያስፈልጋል። አረለ በድግግሞሽ ሞክሬ አስደጋግሞኝ ከዛ አሳካሁት የምትሉት ነገር ሼር የሚያደርገኝ አንስ ባሰብኩ ዋጋ ሸጥከው አስደመምክ ቤተሰብ ከኋላ ሆነው የሰውዬ አለ ያለውን እጁን ይባላል። በድግግሞሽ ይቻላል አይቻልም? አንድ ያሰበውን ሀሳብ ነው አለ። ስንቶቻችን ገና ሀሳቡን አስበነው ሳንጨረስ እናስወርዳለን። አስር ሀሳቦች ይመጣሉ አይመጡም? ገና ሀሳቡን ራሱ ሀሳብ አድርገን ሳንገዛው በላዩ ላይ አይቶ ይማ ተበልቶበታል። ይማ አይቀር ይማ እንትን እኛ ቤት አንድ ፋሚሊ ያለ ይህን ነገር ብዙ መሰለ እሱማ ተበላበት እንትኛለሽ። ከዛ ደግሞ ፈልጋላችሁ አለ የሆነ ነገር ቀጥሎ ህይወት እንድትዘራ አለ። ከዛ አሁን ስ እቺ ነገር ስትል እሱ እኮ እንትና በሉበት እላለሁ። ላሰብኩት ማለት ነው ማውራት ከዛ እንደገና እንትን ውስጥ ቢደረግ ነው የሚሰጥ እሱማ ብሎች ደግሞ ግን ሀሳቡ ሳይደርሰው እኮ ነው። አንዳንድ ሰው ሀሳብን ለማብላላት ራሱ ደጋግሞ ለማሰብ ራሱ የማይፈቀድ ሰው አለ። ስንቶቻችን ደጋግመን ራሱ ያሰብነው ሀሳብ አለን? ደጋግሞ ራሱ ጎ ከመሰመረቱ ማመስረቱ ጋ ሌላችን ምንድን አለ ራሱ ገና ሀሳብ ላይ በአንዱ ላይ አለ ዲስተረክት የሆነ ነገርን እንድንኖር የሚያደርገን አንዳንድ ሀሳብን መግዛት
መረዳት፣ ሀሳብን መያዝ መረዳት፣ ሀሳብን መቀበል መረዳት አለ። ስትይዘው እኮ ባለቤት ስታደርገው ነው አለ። በቃ ይሄ ማይ ሪስፖንሲቢሊቲ ስትል ነው ከዛ ወደ ምን የምታወጣው። ፕራክቲካሊ ደግሞ ተግባር ተርየሩ ሌላ አንድ ሰው ሼር የሚያደርገው መጀመሪያ ግን ስትጀምሪው አለ ቀጥ ማሄድ ማሄድ እንዳይቀጥል አድርጎ ያቆሙት ይኖራሉ አለ። በጀመረችባቸው ምት ግን ነገ ቀጥላል አለ። ነገ ዲዛይን ይሆናል፣ ነገ ልብስ ይሆናል፣ ነገ መዋቢያ ይሆናል፣ ነገ ፋሽን ይሆናል ብላ ኢንቴንሽን ስታየ እንደደጋግኛል። ሁላችሁም ዛሬ አሁን እንድነች ደጋግሜ አስብ፣ ከዛ ተግብሬ በድግግሞች ውስጥ አለፌ ያሳካሁት ነገር ምንድን ነው? ያ ለአንተ ባክ ሂስትሪ ኦፍ ሰክሰስ ነው። አንድ ሰው ኢየሱስ የዛሬ ሰክሰስ ውጤት የመቼው ሰክሰሱ መነሻ መሆን መቻል አለበት። ባክ ሰክሰስ ስቶሪ አለ እጅግ ላይ ነው ያለው። ትናንት ደጋግሞ የሆነ ነገር አሰርታል። ዛሬም ከፈለግ ነገር ይሆ ነው የሚቆይ የሚቀየረው አለ ታይፑ ነው የሚቀየረው ወይ ነው አይነቱ ነው የሚቀየረው። ትቀጥላለን። ሶ በነደጋግም ውስጥ ፍላጎት ይጠብቅ። አንተ ያላስቆም ፍላጎት፣ አንተ ያልጠበቀውን ፍላጎት፣ አንተ በባለቤትነት የእኔ ህይወት የእኛ ህይወት ያላልከውን ህይወት ማንም በባለቤትነት ኃላፊነት ወስዶ ደጋግሞ ተነስቶ አይሮጥልህም፣ ተነስቶ አይሄድልህም፣ ተነስቶ አይጓዝልህም። ኃላፊነት ይማል፣ ፍላጎት ይማል። አንዳንዱ ሰው በቃ ያርጉታ የሚላል ማንም አያደርጉ። አንተ ህልም ላይ የአንተ ህልም ሯጭ አንተ ነህ፣ የአንቺ የህልም ሯጭ አንቺ ነሽ። ስለዚህ ህልምህን ህልምሽን ጠብቂ፣ ህልምህን ያዝ። ያ ሲሆን ይሳካል። ሌላው ሙከራ ምን የለውም የጊዜ ገደብ የለውም። ምን እስኪል ድረስ ነው የምትሮጠው? እስኪ ይሳካል። አንዳንድ ጊዜ በነገራችን ላይ በሶስት ዓመት ያቀርከው እቅድ በስድስት ዓመት ብታሳካው አንተ በህይወት ካለ ከስራ አለው የሚባለው ባታልምለት ባትወጥለት ባዶ ነበር የምትሆነው። እንደ መጀመሪያው እንደ አንዳኛው ዓመት አይደለም የምትኖረው። ለምሳሌ አሁን ሀያ ዓመታችን የሆነ ሰዎች በድግግሞሽ አሳካችሁ የምታልሙት አንድ ድሪም ብታስቀምጡ በመጪው 25 ዓመት ብላችሁ 26 ዓመትን በህይወት እስካላችሁ ድረስ አትቀላቀሉትም። አይቀርላችሁም አይደለ? አመት አንተን ተቀየርክ አልተቀየርክ ታማኝ ነው አይደለም። ካላንደሩ ይቀይራል። ስለው ወጣት ካለቀ ይላላ ወጣት ግን ባቤት ጊዜ ቤት ሩጫው ይላለ ታማኝ ነው። እሱ ጭርሙ ያረግና ስራ ቶሩ ይደርሳል። ለብቺ 15 እንኳን ደስ ያለ እንኳን ደስ ያለሽ ትባባላለ። ካላንደሩ እንኳን ደስ ያለሽ እንኳን ደስ ያለ የምንለው ወይስ ላይፋችን? ስለዚህ የማይቀር የማያልፍ ጊዜ አለን። ስለዚህ ጊዜው ሳይሆን ማለት ያለበት አንተ ነህ። ጊዜው ላይ በድግግሞሽ ማሳካት ያለብን ማድረግ ያለብን ነገር የምታሳካው ሰላሳዎች ውስጥ ያለን ደግሞ ሀያዎች ውስጥ ግሪን ያደረግናቸው ነገሮች አሉ አለ አለ። ስለዚህ ሀያዎች ውስጥ ግሪን ያደረግናቸው ነገሮች ድሪም አድርገን ደጋግመን ባልሞክርም ሰላሳ ማለት ቀላቀል አንችልም ነበር አለ። ቆይ ያላሳካሁት ስክሰስ አለ ያዝልኝ ሰላሳዬን ብትል ይቻላል እንዴ? አንዳንድ ሰው ኬክ ላይ ያዝ ይይዛል። አምስት ዓመት 20 ዓመት ነው። አምስት ዓመት 29 ዓመት ማለት ኬክ ላይ ቁጥር ብትይዝ ቡም ይሉ ማለ እንትኗ ላይ ላክ ፈልጊ ምንም ትምሉ እንደው ከሱ በላይ የሚያምን ነገር አለ አይደለ? አዎ፣ በህይወት ማለፍ ነው የሚሻለው። በቃ ደስተኛ ሆነ አመስግነ ሙላት ይዘህ ወደፊት ሄድ ነው ተጎተና። ስለዚህ ገደብ የለውም ልላችሁ ፈልጌ ነው። ገደቡ ሀሳብህ፣ ገደቡ ፍላጎትሽ፣ ገደቡ ይበቃኛል በቃኝ ብለህ ያስቀመጥከው ያ ሊሚትድ ያደረገው ነገር ነው ገደብ የሚባለው እንጂ ጊዜ ገደብ የለውም። ፈጣሪ የፈጠረልን የፈቀደልን እድሜ እስክትኖር ድረስ ፍላጎቶችን ደጋግመህ እየሞከርክ ጽዋህን መሙላት፣ ሙላትን መጠበቅ፣ መድረሻ ላይ መድረስ የማን ኃላፊነት ነው ጎበዝ? አንዳንድ ሰው ተስፋ ይቆርጣል። ስሙን ቁረጡት። ተስፋ ብሎ ማለት ቁጥሩ ከፊደግንሽ በህይወት እስከቀጠልኩኝ ድረስ ስለምንድን ነው ተስፋ ምቆጡ? አዲስ ዕድሜ፣ አዲስ ቀን፣ አዲስ ስጦታ የተሰጠ ቀንና አዲስ ነገር ላይ ምን ተስፋ ይቆረጣል? አዲስ እኮ ነው ዛሬ። አዲስ ቀን ቻለች፣ አዲስ ከሆነች በዚ አናቃት ነበር ተስፋ ያደረግና ቀን ዛሬ ተሰጠችን አለ። ስለዚህ አዲስ ቀን ላይ ሲኖር በአዲስ ተስፋ፣ በአዲስ ሙላ፣ በአዲስ መቀጠል፣ በአዲስ መደጋገም አለ፣ በአዲስ ኤክስፒሪየንስ
ኦፍ ላይኪንግ እንትን ትቀጥላለህ እንጂ በቃ የምትለው ነገር አይኖርም። እውነት ስለዚህ ሙከራ የጊዜ ገደብ የለውም። አንዳንዱ አይ በቃ አሁንማ ምን ብለህ ነው አለቀ እኮ ነገሩ ይላል። ግና 30 እና 40 ዓመት ሊያልቅለት ቢኖር ነው አይደለ? ስለዚህ የሚያልቀውን ፍላጎትህን እያሟላ በሙላቶች መኖርን ምክንያት አድርገን መኖር ይኖርብናል። ሙከራ ደጋግሞ ለመሞከር ያለ ገደብ ፍላጎታችንን ገድበን ማነው ፍሎ አድርገን ለማሳካት ለመድረስ ሰው ቀለም፣ ዘር፣ ሃይማኖትና ተክለ ሰውነት ሳይመርጥ ማንም ሊጠቀም የሚችለው የድል ምድርክ ነው። እውነት ለፈጣሪ ይሄ ቃል አለው። እኛን እዚ አዲስ ቃል አዲስ ማንነት እየፈጠርን አለ። ለእሱ ራሱ ለፈጣሪ ብር የገባ ነው ማለት ነው። ለምሳሌ ወንበር ሰሪ ለምን የፈጠረው ይመስላል? ለምንድን ነው የሰራው? እንደምታውቁት መልስ ነው። እና ይህን ለመቀመጫ የሰራውን ወንበር አመት ልተኛበት ብትል ሰሪው አይደለ ግራ ይገባል። አንተ ግራ ይገባል። ሰውነትህ ግራ አይደለም ጤና ይገባዋል አይደለ? ብዙ ነገሮች ይፈጠራሉ አይደለ? ያለ አገልግሎቱ ስንገለገልበት ስላቸው እንዲ ነው። እና ራሳችን የወለድናቸው ሀሳቦች ራሳችን ያመጣናቸው ሌላ ማንነቶች ናቸው እንጂ ፈጣሪ ሁላችንም ሲፈጥረን እኩል አድርጎ በድንቅ ማንነት ውብ አድርጎ ነው የሰጠ። ይህ ማንነትህን በመያዝ ፍላጎትን በመለየት ባለቤቱን በማመን ብትወርቅም እየተነሳ በመቀጠል የምትፈልገው ሰክሰስ ላይ የምትፈልገው ስኬት ላይ መሄድ በዜማ ኃላፊነት ነው። አዲስ ነገር አትጠብቅ። ዋናው ያ የምትፈልገው ነገር ሰዎቻችን እያደረጉት ነገር እኔ ያስፈልገኛል ብለህ ለራስህ የምትፈልገው ነገር ብቻ ጠይቀው ጠይቂ ነው። በቃ የሙከራ ኮንሴፕት ነው። ይህ ኮንሴፕት ከሆነ ሜንታሊቲን ተላብሰን ወደፊት ይሄን መቻል አለብን። መቀጠል ምንድን ነው? መቀጠል ማለት ፍላጎትን እስኪያሟሉ በተግባርና በእምነት በሀሳብ የመስራት ጥበብ አይቻል። ምን ምን ያስፈልጋል? በሀሳብ መስራት አይደለ? አንተ በሀሳብ ካልጸናህለት አንዳንድ ሰው እንዲህ ፈልጋለሁ ፈልጋለሁ ብሎ አርጎ በወሩ እና በሁለት ወሩ ጓደኛው ሲያገኘ እኔ ምን ያንን ነገር እንዲታረከው በጣም ፋሽን ደስ ይል ነበር ባለፈው ፈልጋል ሰሚ ያረሰው ተናጋሪ ረሷል። እውነት ነው። ሊያስታውሰው እንዲፈልጋል ማለት ነው። ያንተ እኮ የነገርከኝ ትዛለ ብሎ ሁሉ እንትን ጋር ተቀምጠን በግራት ሄድ ምናምን ብሎ ያስከው ሀሳብ ያንተ ሀሳብ አይደለም አለ። ሲጀምር ሀሳቦቻችንን የምር እንፈትሻቸው፣ ክሊር እናርጋቸው። የምር የሚጠይቃቸው ነገሮች ምንድን ናቸው? የኔ ናቸው ወይ? የገዛሁት ሀሳብ ነው ወይ? የገዛሁት ፍላጎት ነው ወይ? የጠበቁት ሀሳብ ነው ወይ? ያመንኩት እምነት ነው ወይ ብላችሁ ራሳችሁ ልጠይቁት ያስፈልጋል። ሴክሬት። ስለዚህ መቀጠል አንድ ብቻ እስከ አለው እስከሚሳካ ብለን እንደ ፕሪንስፕል መያዝ መቻል አለብን። አንዳንድ ጉዳዮች ስታሰጥሙ ፕራክቲካል የምታዩቸው ሰርቪሶች፣ ፕራክቲካል የምታዩቸው አገልግሎት፣ የምትቀበሏቸው አገልግሎቶች የምር ያስላሉ ያስሉ አንድ ኬዝ ሁለት ወር ማለት እንዳልኳቸው ነው። ስኬት መጨረሻ ናይቶ መጀመር በዛ ነው። አይኖችህን መጨረሻው ላይ አርግ። ማን መጨረሻ ላይ? አንተ ፍላጎት ላይ። ማን መጨረሻ ላይ? አንተ ስኬት ላይ። ማን መረሻ ላይ? አንተ መድረሻ ነው የሚባለው። ለምን አንተ ትልቁ ፒክቸርህ እሱ ነው መሆን ያለበት። በዛ መሀል ውስጥ መድረሻ ግን ምን ሊገጥም ይችላል? የተለያየ ነገር ሊገጥም ይችላል። እና ፈለግኩት አንድ ነገር ልፈልገው አልኳችሁ፣ ልፈልገው ልመነበት ሀሳቡ ይዘው ከዛ በኋላ መንገድ አንዳንዴ ቀይ ምንጣፍ ሊሆን ይችላል፣ አንዳንዴ ጥቁር ሊሆን ይችላል፣ አንዳንዴ ሊጎረብት ይችላል አለ፣ አንዳንዴ ሊያም ይችላል። በሁለቱም ውብ ተግባራቶች ውስጥ እና ተግባሮች ውስጥ ነው ምንም የሚሳካው ስኬት የሚሳካው። እና አንዱ ተቋም ጋር ሄድኩኝ፣ ቴሊ ኮሚኒኬት እያደረኩኝ ጊዜ እየሰጠው ጉልበት እየሰጠው በቃ ሰርቪሳቸው ላይ በቃ ነገ ምንቀይራት ኢትዮጵያን ሰርቪስን እያሰብኩኝ፣ ዋናው ግን መጨረሳትን መጨረሻ የምፈልገው ምክት እየጠበኩኝ ሲያመላልሱ ሲሄዱ 15 ቀን 20 ቀን እያለ ወርፈች ወር ላይ ወር ሙሉ አመላልሰውኝ መጀመሪያ ላይ ሊነግሩኝ የሚገባ ማሟላት ያለብኝ ያላሟላሁት ፈርስት ላይ ሊነገር የሚገባ ከዛ በኋላ ሊሄድ የማይገባኝን ነገር 30ኛው ቀን ላይ ነገሩ ጀምር ያስፈላል። ከዛስ ትንፋሽ መሰብሰብ አለ። ምንን አሁን አየሁት፣ ቆሚ አየሁት። እሺ 30 ቀን አንከራተውኛ በእነሱ ጥፋት ነው በእሷ ጥፋት ነው። ማናጀሩ ምክንያት ባረግ፣ ጠበቃው ምክንያት ባረግ፣ ጸሐፊዋ ምክንያት ባረግ፣ ሰብሰራተኛው ምክንያት ባረግ፣
ዋናው የሜሮን ጉዳይ እነሱን ሪዝን አያስተናግድም። ቆሜ እንዲህ አልኳት ማለት ተቆጠረ። ጥሩ ነው በማጥፋታቸው ጥሩ ነው። እነሱ ግን ይሄ ጥፋታቸው ሰበብ ሆኖልኝ ወደ ምን ያደረሰኝ? ወደ ፈለኩት ጉዳይ ፕሮጀክት አያደርሰኝ ተቆጠረ። ስለዚህ ቆሜ አየር ሰበሰብኩ። ሶኬ ለሌላ ጊዜ አንድ ኤክስፒሪንስ ቢያንስ እኔ ሄድም ሌላ ሰው ሲሄድም የማስተምር ይሆናል አሉ። እመኑ እንደገና ጀምሯል። እንደገና ጀምሬ ደግሞ ምን ይናየው በቃ አንድ ወር ተቃጥሎ አንድ ወር ማጣው ምንድነው ማስተንት ምለው ምንድነው ይሄ ካልኩሌት አደረኩኝ። እንደገና ሌላ ተቋም ጋር ሄጄ ፕሮሰሱን ጀመርኩት። ሌላ ተቋም ጋር ፕሮሰሱን ሲሄድ ጥሩ ነው ፕሮሰስ ያደረጉልኝ። ግን መጀመሪያ የገቡትን ፕሮሚሲንግ ቃል ሳይጠብቁ 50% ቃል ሰጡኝ። መጀመሪያ ግን 100% ቃል ጠብቀው ማነው ሰጥተውኝ መጨረሻ ላይ 50% አሉ። ምንድን ነው ሰው ፕሮሚስ ይሆን የማይጠብቀው ቃሉ የማይጠብቀው መጀመሪያ ያሉትን የማያደርጉታል። ቢኮስ ስፔንድ 50 ዴይስ በቃ ታይሜ ላይ ላይፌ ላይ አልኩ። አሁንም ግን አላጣ መጨረሻው ላይ ሄዳ ካለባትና እንደገና ተቋም ቀየርኩኝና እንደገና ያ ተቋም 10 ዴይስ ጀምሮ ጨርሶ እንደምፈልገው እንደውም ፈጣሪ አንዳንድ ጊዜ ጥናታችሁን አይቶ መሻታችሁን አይቶ ድርግማሾች ነበር። መጨረሻ ላይ ሰርፕራይዝ የሚያደርጋችሁ ነገር አይነው ክላ ሰርፕራይዝ አድርገው ነው እነዚህ ጨረሱልኝ። እና ምን አሰብኩ ይመስላችሁ? ቆሜ ያኔ እዛ ጋር በወጣሁት በወረድኩት እንደገና ደግሞ በሞከርኩት ነገር በገጠመኝ ነገር ብቆም ኖሮ እዚህ የተዘጋጀልኝ ነገር አላገኝም ነበር። ብዙዎቻችን የተዘጋጀልን እንቁ ነገሮች አሉ። ግን እንኮቻችን ጋር ልንደርስ የምናልፍባቸው መንገዶች ላይ ምንሆናለን? ዲቫፕ እናደርጋለን፣ ተስፋ እንቆርጣለን። ተቆጠረ። ስለዚህ ሁሌ ተስፋ ማድረግ ያለብን ምናችን ነው? ዴስቲኔሽናችን። ዴስቲኔሽን ላይ ለመድረስ የሚያስፈልገን ሶሉሽን ሁሉ ትራይ አድርገን ስትሄድ የምታገኛቸው ብለሲንጎች፣ የምትቀበላቸው መቀበሎች ያየውን የሚያክል ከዛም በላይ። ስለዚህ ምን ማድረግ መቻል አለብን? እስኪሳካ ድረስ መቀበል። አሁን ጉዳይ ያልኳት የአንድ ወርና የሁለት ወር የሶስት ወር አለ። ህልም ደግሞ ሲሆን እንዴት ሊኖርለት ይገባል? ማንነት ሲሆን እንዴት ሊኖርለት ይገባል? ህይወት ሲሆን እንዴት መሙላት ያስፈልጋል የሚለውን ደግሞ በድምር ሀሳብ እንደገና መደረግ ባለበት ኮሚትመንት እያሰፋኸው ልትሄድ ያስፈልጋል። እውነት ነው። እንዲህ የገጠመን ነገር የለ አለን አለ። አንዳንድ ጊዜ ቀበሌ ድረስ ሙ ብሎ ሳያሳድሱ መውጣት ማንን ይጎድ? እንዲህ ከዛ በኋላ አገልግሎት ትቆሚያለሽ። አሁን ደግሞ ስሪት ሆኗል አይደል? ብዙ ቦታዎች ላይ የለን እንትን የሚባሉ ዶክሜንቶች ማለት ነው። ስለዚህ እሷ ላይ ተናደድሽ፣ እሷ ላይ ተበሳጭተሽ፣ እሷ ላይ ተስፋ ቆርጠሽ ብትሄጂ የሚቀጥለው ያጂ እንዲቆራረጠው ህይወት። ስለዚህ ጉዳይንና አላማን መለየት ግላዊ አለማድረግ፣ ከህልም ጋር ግላዊ አታርገው የሚገጥሙን ተግዳራቶች። እንደውም ምናልባት ኦፖርቹኒቲ ለምንድን ነው የምነግራቸው በፓስት ያሳለፍኳቸው ኑሮዎች ላይ ከልሜ ጋር ሰው ከጠየቀው ጥያቄ ጋር ተመጣጣኝ መልስ ነው የሚያገኘው አይደል? የሚገጥመውን ቻሌንጅ ምንድን ነው? የጠየቀውን ያክል ነው የሚገጥመው አይደል? 100 ሺህ ጠየቀ፣ ከ100 ሺህ ጋር የሚስማማ ምን የገጥመው ቻሌንጅ ይገጥመዋል እንጂ 100 ሺህ ጠየቀ ሰው የ1000 ብር ቻሌንጅ ይገጥመው አዎ ሙሉ ማለት ነው አይደል? ሱማቶ ያልፈን በታላ አይነት ነገር አትሄድ ነው የሚሉ። ስለዚህ ስንጠይቅ ከጥያቄያችን ጋር የሚገጣጠሙ የድግግሞች ማለፍ ያለብን ማሳለፍ ያለብን ማውጣት ያለብን ፋክቶች እንዳሉ ምንጠቶች ያስፈልጋል። ለምን ሰው ጥረግረ ብላ አረለሚ መጣር መጋርቆ ማለት የሆነ ጉዳይ ላይ መካንተ የሚጠበቀው ነገር መማረረ ማድረግ መወጣት ነው ማለት ነው። ፕራክቲካሊ ስንመለከተው ማለት ነው ተፈተና። ስለዚህ ምንላት ፈልጌ ነው በድግግሞች እስክታሳኩት ድረስ የጠበቃችሁትን ነገር በባለቤትነት እናንተ ካልያዛችሁት ማንም አያልፈው። አንተ ካላለፍከው አንተ ከቆምክለት ማንም የሚያልፈው የለም። አንተ የጠላውን ነገር ማንም ወዶ የሚጨርስልህ የለም። አንተ ውጭ ያልክለትን ነገር ማንም ቆይ ብሎ ከጉሞት ምቶ የሚያልፍልህ የለም። ከጉሞት ምጠ የምታወርደው የሚጠበቅብን ኃላፊነት ምቶ ስለማለ ወስ አንተ ነ አንቺ ነሽ ይህን ብለን ይህን ፕሪንስፕል ልንላበት ያስፈልጋል። ስለዚህ መቀጠል ጊዜ ገደብ የለውም። ምንድነው ገደቡ? ስቴክ ኤሊ ቀስ ያለች ሄዳለች። አረ ከማን ጋር አትወዳደር? ከሌሎች ጋር አረ ከጥንቸል ጋር አለ ከሌሎች ጋር ተወዳደር። በራሱ ከራስ ጋር ተወዳደር የሚባለው ለዛ ነው። ከራስ ፍላጎት ጋር፣ ከራስ መድረሻ ጋር፣ ከራስ ማንነት ጋር ከሄድ የምትፈልጋቸው ስክሰሶች የምትፈልጋቸው
ትክክል። ዋናው ምን ይመስላል ነው እንግዲህ፣ እግዚአብሔር ይመስገን ያው 7 ዓመትም ብትሆን መኪና ይገዝቻለሁ ነው የምትለው። ቢያንስ ይሄ ፖይክርብ አትችልም፣ አትቀጥል፣ አትስራ ያለ ሰው ብታየው ዛሬ ትራንስፖርት እየለመነ ነው። ቢያንስ ግን አንተ እንደ ቀስ ብለህ ምን ትሰጠዋለህ? ሊፍት ትሰጠዋለህ? ይቻላል አይቻልም? አንዳንድ ጊዜ ነገን 10 ዓመታችንን ጨምረን ዛሬ ላይ ነው፣ 15 ዓመትን ዛሬ ጨምረን ነው አይደል? ሀያ ላይ ያለ ሰዎች 30ዎቻችንን ላይፋችንን ማየት ይቻላል አይቻልም? መነጽር ማጥለቅ መቅሱ መቀር አይቀርልንማ። 30 ላይ ያለን ደግሞ 40ን ማየት ነው። 40 ላይ ያለ ደግሞ 50ዎቹን ማየት ነው። የት ይቀራል? መቀላቀላችን አይቀር አይደል? ስለዚህ በምንቀላቀለው ህይወት ላይ በሚገባን ማንነትና በሚገባን ኮሚትመንት ውስጥ እያለፍ መቀላቀላችንን እናስብ ነው። መልካ ምከራ እንድንቀጥል የሚያደርገን ነገር ምንድን ናቸው? አንደኛ ብቸኛው አማራጭ ስለሆነ አይደለ? ምን አማራጭ አለው አይደለ? ለሰክሰስ ብቸኛው አማራጭ መቀጠል። አንድ እርምጃ ተራመድ፣ ሩጭም፣ ዝለይም፣ በሚጠበቅብሽ አስፒድም ሂጂ፣ በምንም ሂጂ፣ ብቸኛው አማራጭ ስለሆነ ለሰክሰስ መቀጠል የሚል ፕሪንስፕል እንድትይዝ ያስፈልጋል። ሌላ አማራጭ ነው እና ራስ ቢባል አይደለ? አቋራጭ የሚባሉ መንገዶች ሮንግ ናቸው አይደለ? አቋራጭ የሚሉት ነገሮች ራሱ ያስቀጥላሉ። ስታያቸው መፍትያ ነው የሚሆነው። ሰውነት ይጠፋል አይደለ? አካባቢ ይጠፋል፣ ሀገር ትጠፋለች። ምክንያቱም በአቋራጭ የሚከበሩ በአቋራጭ የሚባሉ የሚገኙ ነገሮች፣ ስኬት የሚባሉ ነገሮችን መቀጠል ምርጫ የላቸው። አንድ ዲግሪ ሆልደር መሆን የሚፈልግ አንድ ፒኤችዲ ሆልደር መሆን የሚፈልግ ሰው የግድ መማር ያለበትን ክላሶች የግድ ማለፍ ያለበትን ቢሮ አመቶች ማለፍ አለበት የለበት? በጣም ቢጓጓ ብሪሊየንት ማነው በቃ የሚጠበቅብኝን ነገር ነጥቅ ያለው ቤት በጣም ጥሩ። ቢያንስ ምንድነው የሚደረግ የሚችለው አንድ ክላስ ጃሉ ይደረጋል እንጂ አለ በጣም ያሁን ያሳየን የአይምሮ ብቃቱ የሚገርም ነው ብሎ ቀድሞ ፒኤችዲ የሚሰጠው ቀድሞ ዲግሪ ሆልደር የሚያደርገው የትኛው ተቋም? ስለዚህ ብቸኛው አማራጭ ነው መጫወት። አንዳንዴ መጨረሻው ዴስቲኔሽን የማይቀሩ አለ ከኔ የሚጠበቀውና ነገር እየሆነ ከኔ እንድላበስ የሚፈልገው ነገር ምንድን ነው ብላል ለምን ያስፈልጋል? ስለዚህ ያለ አቅም ያለ አማራጭ መቀጠል ብቻ ነው። እስኪ ማቆም አማራጭ ከሆነ ታዲያ ለምን ይጀመረው? ሰው ለማቆም አማራጭ አድርጎ ካስቀመጠ ሲጀምር ለምን ይጀምረው? አረ ሲጀምር ለምን ጊዜ ይናወጣል? ሲጀምር ለምን ጉልበት ይናወጣል? አረ ሲጀምር ለምን ገንዘብ ይናወጣል? ላልቀጥለው አልጀምርም ነው እንጂ ማለት ያለብን አረ አሸናፊዎች አቋርጡ አቋራጮች አይሸንፉም አይደል? ነው የትኛው አትሌት ነው ኢትዮጵያ ወክሎ ብሮ ሸባ ብሎልን ሀገራችንን ወክሎ ሄዶ ትንሽ ሸንግቆት ቆርቆት አቋርጦ የወጣ ጀግና አትሌቶችን ተብሎ ቲቪ መስኮት ላይ ኢንተርቪው የተደረገ አትሌት አለ እንዴ? ኃይሌ አለ ስሙ ሲጠራ ዓለም ላይ ያሉ ሰዎች የሚደነግጡለት ኃይሌ ገብረስላሴ ስለምንድን ነው አለ የኢትዮጵያን ባንዲራ የሚጠበቀውን ነገር እያደረገ ምን ስላደረገ ነው? አሸናፊነቱ ስላስጠበቀልን አለ እንደ ሀገር ከሆነ ያስከበርን አንዳለ እንደ ሀገር ምን ታስከብሪያለሽ? ሀገር ማለት ለእኔ ህል ነው። ሀገር ማለት ህይወት ነው። የራስ ህይወት የራስ ማንነት ነው ብዬ ነው ማስበው። ሀገር ያለችው ሜሮን ውስጥ ነው ብዬ ማስበው። ሀገር ያለው ሜሮን ቤተሰብ ውስጥ ነው። እውነት ነው። ስንደመር ነው ኢትዮጵያ ምን ሆነው? ሌላ ምን ጉዳይ አለ? ስለዚህ ኢትዮጵያ ሜሮን አሸናፊ ያረኳት ማለት ለእኔ ዳይሬክት ኢትዮጵያ አሸናፊ ሊሆንሽ የሚገባኝ አንድ ድሃ ሜሮንን ከቀመሱላት ለሀገር ትልቅ ባለውለታ እንደሆንኩ የሚገባኝ ተገብተናል። ስለዚህ አማራጭ አይደለም ስኬት የለኝ መድረስ ብለን ልንጀምር ያስፈልጋል። ለምን ሚነርሳ ሜበርፊት በቃ አሸናፊ ትምህርት ይዋልቋል እስኪ ያሳፍ ድረስ አቋራጮችን ደግሞ አሸናፊ ሲበሉ አሸናፊዎች አያቋርጡ አቋራጮች አያሸንፉ። በቃ ምን ትፈልጋለን? ምንም ነገር ላትጨርሰው አትጀምሩ። ለዛም ያልኳችሁ እኔ መጨረሻውን እንድታሳየኝ ነው የምፈልገው። ቢኮዝ መጨረሻ ላይ ለመሄድ አመት የሚፈጁ ነገሮች አመት ይፈጃሉ አይደለ? ገንዘብ የሚያስወጣ ነገር ገንዘብ ያስወጣል፣ ጉልበት የሚያስወጣ ነገር ጉልበት ያስወጣል። በለለደ የለማ ዛሬ ተሰምቶ ዛሬ ሁሉ ግድ ልናርገው ናችና የሚገባል ጊዜ ተፈጥሮ የሚባል ህግ አለ አይደለ? ጊዜ የሚባል ህግ አለ። ጊዜ በኋላ መሄድ የሚባል ነገር አለ። ሌላ ምንም ነገር ብንመለከት፣ ስለዚህ ምንም ነገር ስትጀምሩ መጨረሻ ክሊርሊ የምትፈልጉት ነገር እንደታያችሁ ይባሉ ራሳችሁ መጨረሻው እንዳያችሁትና የእናንተ እንደሆነ ክሊርሊ ምን በሉ የምትፈልጉትን ነገር ጉዳይ አልፏል። ከዛ በኋላ መጨረሻው ምርጫ ይበል መጨረሻው ምርጫ ይበለ ከቀጠሉ ድረስ ማታሳካው አንዳችም ሰክሰስ አይኖርም።
እንደውም ዘሮ የምታወራው አይገርምም። አንድ ጊዜ ጀምሬ ሁለት ጊዜ ወጥቼ አለ። ይሄ ስንተኛ ፎቅ ነው? አንደኛ ፎቅ ነው። ደረጃ አለ የለውም? ታች ያሉት ኮሪደር ላይ ያሉ ሰዎች ዛሬ እዚህ ጋር እያወራሁ እዛ ጋር ስልጠና መውሰድ ይችላል? የለም አይደለ? ስለዚህ ምን ብላችኋል? አንድ ደረጃ አለ ብለን ሁለት ብለን ሶስት ብለን አንድ ደረጃ የተባለችዋል ቦታ ይቆጥራል። መጣ አይደል? ደረስን። ወንበር የሚባል ነገር አገኘን። ሆል የሚባል ነገር አገኘን። ተቀመጥን፣ ተገናኘን። ሀሳብ የተለዋወጥን ነው። እውነት ነው። ምንም ነገር እዛ የተባለበት ቦታ ላይ መሄድ መጨረስ አቋሚ ነው ብላችሁ ያዙ። ማንም ሰክሰስፉል የሆነ ሰው ለእናንተ ማን ነው ብላችሁ ዛሬ እያነሳችሁ ብታወሩ የስኬት ሚስጥሩ ይህን ፕሪንስፕል መጀመሪያ አንግቦ መነሳቱ፣ ሌላ ምንም ነገር አይደለም። መጨረስ ነው ምርጫዬ፣ ማሳካት ነው ምርጫዬ፣ ስኬታማ መሆን ብቻ ነው አማራጭ ብሎ ይነሳ ማድረግ ያለበትን ነገር ያደርጋል። ሁላችንም የሆነ እንደንትና የምንለው አገር ውስጥ ከሀገር ውጭ ያለ ሰው አለ የለም? ያ ሲያስቡልኝ ራሳችሁ እንደንትና ምትንትንሷስ አለ አይደል? እንጂ እንትና እንትን ይወጥ እንደንትና እንትን የምትሉት ሰው አለ ሰው ያልኳት አለ የለም? አለ አይደል? አገር ውስጥ ከሀገር ውጭ ያን ሰው መጣላቸው ጭንቅላታቸው አንድ ሰው ባይ ጭንቅላታቸው ምትል አንድ ስርም ሊሆን ይችላል አለ የመጣለት እጅ ነው። አመሰግናለሁ። ቀድሞ ስለአጣ ማን ቴዲ አፍሮ ድምፅ አለ እንዴ? አለ ድምፅ አለ አለ ስ በአማርኛ ነው የሚዘፍነው። እሺ ትንሽ ታንጎረጉረልናለ። ቴዲ አፍሮ እንዴት እንዳየው አንድ አዝማች እንደምታፈቃቀረን እንደምታወዳድገን አምናለሁ። ቢያንስ እንዳለ እንጂ ጠላውሽ ጠላውሽ እያለ አለ ሁሉም ባለ ድምፁ ባንተላላ ደስ ይለኛል። አለ ማተን ኮናል ሁሉ ዘፈኖቻችን ነዋል። ሌላስ ዘፈን ወይኔ ጉዴ ይፈላ፣ ወይኔ ጉዴ ይፈላ። ሰው ወይኔ ጉዴ ይፈላ እያለ ምን ሊፈላለት ይችላል? ጉዱን ነዋ የሚፈላ አይደለ? ጉዱን ብትም አድርጎ ሌላ ምን ደግሞ ይገርምም። ጉዴ ይፈላ እያልኩ ጉዴ ይፈላ ይላል። ከዛው ኮንፈርሜሽን ይሰጣል። እና እንዲህ አይምሮ ላይ አነጣው የሚሰሩ ሰዎች አይምሮ ላይ ደቨሎፕ እያደረጉ ራሳቸውን የሚያነሱ ሰዎች ከዚህ በኋላ ዘፈን ምን ይሆናል? የሱ ዘፈን እርግጠኛ ነኝ አይደለ? ሳከብርሽ አይደለ? ስወድሽ ያላንቺማ አይደለ? እኔ የሚነሳ ምን እንደዚህ አይነት ከዛ ሁሉም ግጥሙ ሲታይ ብቻ ከፍም ያደርጋል አይደለ? ፕሮግራሚንጉ ሪዛልቱ ማለት ነው። እና ምን ልላችሁ ፈልጌ ነው አሜተር ያደረገው ቴዲ አፍሮ አይደለ? ብዙሃኖች ሽት የሚያደርጉት አይደለ? ብዙሃኖች የሚያሞግሱት አይደለ? ብዙሃኖች የሚወዱት አንድ አርቲስት ነው። ዘን ቴዲ ነው ሲያስበው ቴዲ ሰው ነዋ። ሁለት እግር ነው ያለዋ ነው እርግጠኛ ነው። ሁለት አይን ያለው ሁለት እጅ ያለው አይደለ? ቴዲ ያለፋቸው ዛሬ ፌመስ ሆኖ ዓለም ላይ መድረክ እስከመሆን ድረስ የዓለም መነጋገሪያ እስከመሆን ድረስ አይደለ? ግጥሙን በእንግሊዝኛ ተርጉሞ እስከሚያዘፉ ድረስ የደረሰበት ፓዞ ብዙ መንገዶች አሉ የለ? ደጋግሞ ሞከራቸው ነገሮች አሉ የለ? ኢንዱስትሪው ለአንተ አይመጥንም የተባለበት ሌቭል አለ የለ? በየትኛው ድምፅ ነው ደግሞ አንተ የተባለበት ጊዜ አለ የለ? እንደውም ስለ ዘፈን ያጠይቁ የሚያሳስበኝ ብሏል አይደለ? ስራሴ ስራሰባት ላይ ኢንተርቪው የተደረገው ከሰማችሁ የኢትዮጵያ ሙዚቃ ኢንዱስትሪ የሚያሳስበኝ ያለም አይደለም ማለት የድሪም ፓወር የቱታሽ መጨረሻ ማየት እንዲህ ፒክቸር አድርገ ስትቀመጥ የምታልፋቸው የምትደጋገማቸው የምትሞክራቸው ሙከሮች ራሱ ከአየው እይታ ጋር የሚሄድ ነው።
መጨረሻ ላይ ሲሰጥ ሲሸልምስ ስኬት ስታጎናጽፍስ አለ ሁሉም ሰው ባመነው ላይ ነው አለ ሰክሲድ የሚያደርገው እሱ በዚህ ባለው ኢንዱስትሪ ላይ ሌላውም ባለው ላይ ምን ላችሁ ፈልጌ ነው አማራጭ አልባችሁ እስካልተጠቀማችሁ ድረስ እስካልያዛችሁ ድረስ መጨረሻችሁን እስካያችሁ ድረስ ለሱ የሚከፈለውን ዋጋ እስከከፈላችሁ ድረስ መጨረሻ ነው ምርጫ ይሄ ብላችሁ ለራሳችሁ ሲያነግራችሁ ድረስ አንቺ ውስጥ አንተ ውስጥ የሚሳካ አንተ በማሳካት አንተ መጀመሪያ ምታርፍ አርፈ ቤተሰብ ምታሳርፍ አልፈ ምታሳርፋት እናት አልፈ ምታሳርፉ አባት አልፈ ምታሳርፋት ሚስት አልፈ ምታሳርፉ ባልሽ ልጆችሽ የሚጠብቁሽ ሪዝንሽን አንግበሽ መሮጥ ያለብሽ ድንቅ ፍጥረት ነሽ፣ ድንቅ ፍጥረት ነሽ። ስለዚህ እነዚህ ሁሉ ምርጫ አይሰጡም አለ። አንዳንዴ እኮ ወደኋላ ብትመለስ ምርጫ የማይሰጥ ነገር ላይ ወደኋላ ትላለህ። ሌትሰይ መንገድ ጀምሬያለሁ እና መንገዱ ወደኋላ ሲዞር ከኔ ካለፍኩኝ በኋላ ፈርሷል፣ ጉድጓድ ሆኗል። ደርሼ ልመጣ እኮ ነው። አንዳንድ መንገዶች ያላያችሁ ኢትዮጵያ ጠዋት አላለፍኩበትም። ከሰዓት ስትመጣ ፈርሷል። ቤት ሄዳለህ፣ ዞረ ተቆጥላ አማራጭ ፈልጋለህ አትፈልግም። በቃ በመንገዱ ብቻ ምሳሌ ለምን አልሰጣችሁ? ታክሲው ነዳ፣ ከዛ በሆነ ነገር በሰፈር ውስጥ ሲገባ ምን ትላላችሁ? እንዴ ነው የምትገባው አይደለ? ቤት ነው የምትሄደው፣ ግን ማለት ነው ተኩያለሁ ምናምን ቤና ፈርሷል እኔ ምን ላድርግ ይላል አይደል? ስለዚህ አማራጭ መንገድ ፈልጌ አስወጣችኋለሁ። ዋናው የተላደረሳችኋል ይላችኋል። ዴስቲኔሽን ናችሁ ነው መረጃው ላይ አይደለ? ስለዚህ ጉራንጉርም ግባ ምንም ግባ ዋናው ምን ትላል? ተቀበሉታላችሁ? ተቀበሉት ማሳቡ ተቀበሉታላችሁ አይደለ? ምን ያርግታል? ያገጣጥሙ ኮንስትራክሽን ሰራተኛ አይሆን አንዴ ፊሽታ ነፍቶ ግጥም ብሎለት ልፋ ይብላለ ይቀበላል አይቀበለው አይምሩ። ለስኬትም እንዲህ ነው ልትልትልትለው የሚገባው የሚገጥሙ ተግዳራቶች የሚገጥሙ ቻሌንጆች የሚገጥሙ ምታልፋቸው ማይነስሉ ነገሮች ሲገጥሙ ግጠመው እና አለፍ መግጠምና መጨረስ ነው። ምጭ ይበሉ ምንም ነገር ስትጀምሩ የነብር ጭራፍ ያዙት አይከፉ ግጥም አለ ልመንገስ ፈጣሪ ካመክ በራስ ከተማመክ ምን ማድረግ እስክታሳካው ድረስ ምጨረስ በዛ ላይ ሽልማት ትልቅ ነው። በዛ ላይ ስኬት ትልቅ ነው። ለራሴ ልምስ ግን ካልሆነ የተሸከምከው ልክ ሲቀብደው አውረድልኝ ድሮም ኔ አልነበረ አለ። ቢኮዝ የራስ ያልሆነ ነገር መሸከም ይከብዳል። አይከብዳል? ይከብዳል። የራስ ያልሆነ ነገር መሸከም ይከብዳል። የራስ የሆነ የራስ የሆነ ነገር የራስ ያልሆነ ነገር ማለት ማለት ነው። የራስ የሆነ ነገር ማለት ኑሮ ፍሬክ ሪዝንክ ሪዝንሽ የሚያስምሮች ምክንያትችን የራስ ሻርገሽ ከተነሳሽ እሱን ተሸከመሽ እስክታሳብ ድረስ እስክታራገሽ ድረስ እስክመልሽለት ድረስ ተወጫለሽ። ቶታል ግን ጀስት ከጎን ያለ ሰው የጎረቤት ህልምን ግን ከሆነ ያሳረፍከው እንደፈለሙ ይኖሩት ምን አገባኝ ይላል ያዘው። ስለዚህ የሚያስቀጥላችሁ ውስጣችሁ ያሉ በርሚንግ ይዛ ያለ የሚያስቀጥላችሁ ውስጣችሁ ያሉ ተቀመጠው ይገባኛል ያላችሁት ማንነት ነው። እሱን ለኩት ያኔ ነው ሙከራ እንድትቀጥል የሚያደርግ ይሄ ነው። ምንሽ ሀሳብ ከባድ ሀሳብ ነው። በነገር ላይ ላልጨርሰው አልጀምረውም በለ ራሴ ላልጨርሰው አልጀምርም በለ በቃ ይህን ነገር ያው ከጀመር ምንም ነገር ማለት ቀላል ነው። ኢቨን ኦፖርቹኒቲ ቻሌንጅ ሲመጣ ምንድን ነው የምትለው? ምንድን ነው የምትለው? ከእድሜ ጋር የሚመጣጠን ምን መጣ ትላለህ? የኔ የምለው ነው የምነግራችሁ። ሊከፈት ነው ማለት ነው ነው የምለው። አንዳንዴ በማጠገብ ያሉ ሰዎች ትንሽ እኮ ጤኔ የሚያደለች ይላል። ቢኮዝ ነገሮች የምትቀበሉበት አንግል ራሱ ምንድን ነው የሚሆነው? አይ ዋን ለምትሉት አይ ጉድ ሊከፍተው ነው እንግዲህ ጠበቅ እያደረገው ነው አይነት ነገር እና እያረጋች እያመሰገናችሁ ላሉ ሄዱ ተበተነ ይህንስል አንም አይጎረብትም ፋሽ ብልም አለ ትንፋሽ ነው የሚሰበስቡት። ተቆጥሎ በር እንግዲህ ስጠኝ አይነት ነገር ማለት ነው። ሰው ላይ አትደገፍ፣ እውቀት ላይ አትደገፍ፣ ንብረት ላይ አትደገፍ። ሀሳብ ላይ ተደገፍ። ከዛ ሀሳብ ደግሞ ከፈጣሪ ጋር እንደተደገፈ ግን ይቃል። አንዳንድ ሰው ሙሉ ሀሳቡ ሁሉ የሆነ አጎቱ ላይ ንብረቱ ላይ ሰው ላይ ከዛ ስልጣኑ ሲያጣው ንብረቱን ሲያጣው ምን ሲል በቃ ሰንደር ብቻ ሲገራርጉ አደባባይ ታገኙታላችሁ። አምሲረስ ስለዚህ ትንሽ ማያው ስላችሁ እዛ ደስ አልወጣል። አንዳንድ ሰው ብትማርጎ ለብሶ ብቻውን ሊወረመ ይችል ቀንደሩ እያለ ይንቀሳቀሳል። ና ወዴት ምን ሄደ ብላችሁ ራሱን ትምት ቆም ብላስብ ቆም ብሎ ማሰብ አስፈላጊ ነው። ከራስ ጋር መኖር የጀመረ ሰው ከራሱ ጋር ኮኔክትድ የሆነ ሰው ሀሳቡን እምነቱ የሚያስፈልገው ነገር ለፈጣሪ የሰጠ ሰው በምንድን ነው የሚሄደው? እንደ ቀድሞ በእርግጠኝነት ስሜት ውስጥ ነው የሚሄደው። በተረጋጋ ስሜት ውስጥ ከራሱ ጋር በመሆን ስሜት ውስጥ በተቀበለው ማንነት ውስጥ ነው የሚሄደው። አይዋከብም፣ ከውስጡ ጋር አይጨቃጭቅም፣ አይተራመስም።
ምንም የሆነው ለበጎ ነው ይላል። የሚሆነው ነገር ሁሉ በእርግጠኝነት ነው ብሎ ምን ያደርጋል? ጉዞ ያደርጋል። በቃ ባለ ትኖራለህ፣ ባለ ታመሰግናለህ፣ ባለ ላይ ለመጨመር ትሄዳለህ። ውድነት የሚባል ነገር እኮ የለም። የሚጨመር ነገር ነው ያለው በላይ በነገር ላይ ሁሉ የሚባል ነገር የለም። የሚሞላ ነገር ግን አለ፣ የሚጨመር ነገር ግን አለ፣ የሚያደርግ ነገር ግን አለ። ተበተበ ስለሚመሳልጎ ትጨምረዋለህ፣ ትሞላዋለህ ነው ፌሬ። ስለዚህ ምንድነች ገመ መኖር ይሰማ ለዚህ ስለዚህ ላልጨረሰው አልጀምርም የሚል ሀሳብ ቢኖረን ያስፈልጋል። ሁለተኛው ነገሮችን በጥልቀት እንድንለይ ያደርገናል። ሙከራን መቀጠል ጊዜ መጀመርን ካለመጀመር፣ መፈለግን ካለመፈለግ፣ ዋጋ መክፈልን ካለመክፈል፣ መጠማትን ካለመጠማት፣ ዋጋ መክፈልን መክፈልን ካለመክፈል የሚለየው ደግሞ ሙከራን በምን በማድረግ ብቻ ነው? በመቀጠል ብቻ ነው። ስለዚህ ምን ጀምሬ በሀሳብ የቀጠልኩት ነገር አለ ብላችሁ ዛሬ ለራሳችሁ የስራ ዝግጅት ተገብተና ከዛስ ያልጀመራችሁት በሀሳብ እስከዛሬ እንደ ጥንስ ስታስሩት የነበረ ሀሳብ ካለ እሱ ነው የምትፈልጉትን ፊልፊልመንት እየሰጠ የሌለው። ከዚህ በኋላ አትፍቀዱለት። ተገብተና የራስ የሀሳብን ጥንስ አስወራ ያቱ መጀመሪያ ሀሳብን ጠብቀ ከዛስ በኋላ ደግሞ አስቤ ጀምሬ እስካሁን የተውኩት ስፖርት መሰርቶ የሚያቅሰው የሚቀጣጀት ነው። እስካሁን ስፖርት ለጤና ብሎ ለመቀነስ ብሎ ለመወፈር ብሎ ለሆነ ነገር ብሎ ጀምሮ የሚያቅሰው አመሰግናለሁ። ለወጣችሁ ስፖርት ጀምራችሁ 2 ዓመት ይቀጠላችሁ፣ አሜዚንግ 2 ዓመት ሳታቋርጡ ይቀጠላችሁ፣ አሜዚንግ። ሌሎቻችሁስ ስንጀምር ራሱ ያለን ወከብ አይደለ? ምንም ሩቅ እኮ ተመዘገብኩኝ፣ ደግሞ 6 ወር ነው የከፈልኩት። ቢፎር የምንሸጠው እንትን ፕሮሞሽን አይደለ? አይደለ? ፕሮሞሽናችን ብዛት ደግሞ ያገኘሁት አልኩሽ። እንትኑ ጫማው በቃ ኮንፎርታብል ታውቃለህ፣ በቃ በአጋጣሚ እኮ ነው ሴት ያገኘሁት፣ ደግሞ ውስጥ ዋጋ እኮ ነው ያገኘሁት ትላለህ። ደግሞ ልብሱ ጥብቅ አያደርግም፣ ውስጡ ከተን ነው የሚገርምህ፣ አያቃጥልም ብሮጥበት ከላይ ብቻ ሻይኒንግ ነገር ብቻ ማቴሪያል ነው ይነግራል። ደግሞ እኮ አስቀንሼ ነው 6 ወር ሲሆን ቀንሶልኝ ነው አንድ 6 ወር ወይም አመቱን የከፈልኩት ትላለ። ብቻ ምን አለፋ ፍጥም አርበክ ይህ ፕሮሞሽን ትለዋለህ። ከዛስ በኋላ ፈርስት ደይ ትሄዳለህ፣ ስትመለስ ትደውላለህ። ዛሬ ተሰራ አረበ ኮዲንግ አይቀርም ይሄ እስከዚህ ይደወላል አረበ ዛሬ ተሰራ አንተ ቤት ያምራል እንትናቸው ራሱ ያው ቤቱ ምናምን ሻወሩ ናቶ በቃ ምናምን ሰከንድ ደይም አለ ትሄዳለህ፣ ትደውላለህ። ተቀጥለዋል ምናምን ነገር ማለት ነው። ሰርድ ደይ ትሄዳለህ ከአንድ ሳምንት በኋላ አንተ ራሱ ስልኩን አታየውም። ጠዋት ተነስተህ የምትሄድ አይደ አይ ስፖርት ቤት ነው ብሎ ምናምን አይደውልልህ ነበረ አይደለ? ጠዋት የት ነህ ስትለው ዛሬ ስፖርት አልሄድክም እንዴ? እባክህ እኮ ማታ ምሽቴ ደግሞ ምክንያታችን ሰበባችን ቆንጆ ቆንጆ አለ ይገርማል። ማታ እኮ ምሽቴ ፊልም ሳይ ወር ደግሞ ሳለም ወር ደግሞ ከቤተሰብ ጋር ጊዜ ሳሳልፍ ጠዋት እንቅልፍ ጣለኝ እና ለሙከራ ላለመከፈላችን ደግሞ የምናመጣቸው ናቸው ወይ ሆነች ሪዝን አለች። ወር ጉድ ኒውስ ናይት ሪዝን አትቀበለ እንዳረካት እንደሰጣት ተንከባክባ ያው ባደራ ትላለች። ተሰጠኝ ብላ ምታስረክጭ ትክክለኛ ክሊር የሆነች ድርጅት እንደሆነች እንድትረዳ ተባበና እንዲህ ላለመቀጠል እየጀመርን ያቆምናቸው ነገሮች ግን ከበኋላ የምትቀድላቸው ዋናው አንፈልግም ሚያላሻዎች እጅ መሮጥ አለብን። በቃ እንዴ አሁን ፍላጎት ካልሆነ አለ ል በጀምረ እርግጠኛ ነኝ እንዲ አሁን ያልኳቸው ታሪክ ሜሮ ነው ብቶ በቃ ይህ አለ ተባበና የራሳችሁ ስሜት የሚሰፋችሁ የራሳችሁ ፍላጎት የሆነ ነገር ማድረግ ይቻላል አይቻለ ፖሲብል። ስለዚህ ከራስ ጋር መኖር ፍላጎትን ማወቅ ማረጋገጥ ያንተ እንደሆነ ንብረትነቱ ያንተ እንደሆነ አረጋግጣለሁ። ያ ከሆነ አታቋርጥ፣ እስከምን ድረስ ትቀጥላለህ? እስኪሳካ ድረስ። ጤናውም ከሆነ ገንዘቡም ከሆነ ንብረቱም ከሆነ ስፒሪቹዋል ላይፍም ከሆነ ሪሌሽንሺፕም ከሆነ ኦል ኢን ኦል ሁሉም ላይፍ ምን እስኪሉ ፊልፊል እስኪያደርግ ድረስ በሀሳብ ጠብቀው፣ በተግባር ጠብቀው፣ በእምነት ሞልተት ምንድነው ወደ ምናት ሚሆ ይቻላል አይቻል። ለዚህ ፈጣሪ ታማኝ ነው አይደለም? ያተላላፊነት ወጣ ሙከራችን ቀጥ በመቀጠሉ ስኬት አላት። አንተ ቀጠለ በማሳካት ደግሞ ያንተ ማሳካት ለብዙ ሰዎች ምክንያት ነው። ሁላችንም በዚህ ምክንያት አለን ኑሮ እውነት ነው።
ለስራው የሚያስብል ፕራክቲካሊ የተከፈተ ልናሸንፈው ልንሮጥለት የሚገባ ማንነት ያለው ህይወት አለ። ሁላችን ቤታችንን ገብተን ብንመለከተው